ከሰውነትሽ በሳምንት ውስጥ ነው እንደዚህ የረገፈው? በሳምንትም አልሞላም፣ በሶስት ቀን ውስጥ ነው። ከዛን የጎረቤት ሰው ሁሉ እንዴ እቺ እግዚአብሔር ቤት ሄዳ ነው እንዴ መጣች? አልማዝ ባለ ጭራኮ ማለት አንድ አመት እስከ ሁለት ሶስት አመት አልጋ ላይ ያስቀራል፣ መጥፎ በሽታ ነው። የት ሄዳ ነው ዳነችው? ኧረ ይቅር በይኝ፣ አልማዝ ባለ ጭራማ አይደለም ያመመሽ ይሉኝ ነበር። ከዳንኩኝ በኋላ በመድኃኒት ተገርሙ ማለት ነው። አሜን። ቀጣሪና ተቀጣሪ ቤት ነኝ። ዳውድ ሆቴል ነው ጊዜን ያሳለፍኩት እርሜ ማለት ነው። ከመጣሁ በኋላም አንድ ተአምር ሆኖልኛል። እዚህ አንተ ከመጣህ በኋላ ማለት ነው። እሺ፣ ምን ሆነልሽ? በጣም እቀማለሁ፣ አጨሳለሁ። ሲያመኝ ጓደኞቼ የምጠይቁኝ በመጠጥና በጫት በሲጋራ በሁሉም በሱሳሶች ነበር። እዚህ መጥቼ ሲሄድ ሲያመኝ በፊት ሱሳሶችን ስጠቀም ነበር የምትን የምለኝ የምድ ነው። እነዛን ሱሶች በማድረግበት ሰዓት አሁን መጠጥም ስጠጣ ያመኝ ጀመር። ከዛም ማቆም ጀመርኩ። አንድ ጊዜ የተቀደሰው ሲነካ አካል ሁሉ ሌላ ኢየሱስ ጌታ ነው። ለህይወቷ ለውጠው መፍረዱን አቁምና በረከት ተናገር በዚህ ሰዓት። በጌታ በኢየሱስ ክርስቶስ ዚህ ቀን ጀምሮ ለሞት ያጫሃትን ዛሬ አፈረሱ። ከዘር ወደ ዘር እየመጣ ቤተሰብ ቤተሰብ እያለፈ በዚህ በክፉ ስራ ውስጥ እንድትሳተፍ የሚያደርግ አንተ የመናፍስት አሰራር በኢየሱስ ስም መታው። ከዚህ በኋላ ትውልዷ ከክርስቶስ ጋር ሆኗል። ትወጣለች፣ ትሄዳለች። የእጆቿ ስራ ይባረካል። ደስታዋን የሚወስድባት ከዚህ በኋላ ምንም አይኖርም። አእምሮዋን የሚያሸንፍ ከዚህ በኋላ አይኖርም። እረፍትን የሚሰጠው የክርስቶስ መንፈስ እሷንና ከእሷ ጋር ያሉትን ያድናል። መልካም ሰው ያገናኛታል። ስለ እሷ የሚያስቡና የሚጨነቁ የሚረጇትና መልካም የሆኑ ሰዎች እሷ በግንቦታና በኃይሏ ታገለግላቸዋል። እነሱ በገንዘባቸው የሚያገለግሏት በኢየሱስ ስም የተከፈተ ሰማይ በዚህ ሰዓት ላይ አዘዙ። የሚመጣው መስመጣ በራሷ እጅ ላይ የሚሆን መልካም ነገር ታያለች። በኢየሱስ ስም ይሆናል። ለዝሙትና ለክፋት የሚፈልጉሽ አገኙሽ። ግንባርሽ ላይ የተጻፈ ይሄ የሴሰኝነት መንፈስ ሄዷል። ከበደ ብዙ ጊዜ እኔም እንትን ስሰጥ ኤግዛምፕል ስሰጥ ከበደ ነው ማለት
ምንድን ነው ክብ የሆነለ የሆነልኝ ነገር ባለፈው እዚህ መጀመሪያ የሆነ ሴት ከዚህ ሌዘር ጃኬት ካለ ወደ ቤጋ አንድ ቤት ነገር ነው እና በዛን ሰዓት ጆሮ ያመኛል። ጆሮ ላይ ዘይቱን ይቀብቻል። ለስንት ጊዜ ነው ጆሮን የሚያመ የነበረው? ከሁለት ጀምሮ እስካሁን። ከሁለት ጀምሮ እስካሁን? እሺ። እና ያ ለቆንጆ በጥሩ ሁኔታ መስማት ላይ ነው ያለው። አሜን። በሰንት ወራት ወስከናት ነበር ጆሮውን የሚያመው የነበረው? ከተወለድኩ ጀምሮ እስካሁን። እባካችሁ ለዚህ ጌታ የበለጠ ይገባል። እግዚአብሔር እየሰራ ያለው መልካም ነገር አለ። ትናንትና አንድ ልጅ ከልጅነቱ ስንት አመቱ ነው? ያጻኑ ጀያ 12 አመቱ ወደ ወሰዱት ሲበጣ ጆሮ ተነቆረ። ከዛ ጊዜ ጀምሮ ይልጅ ሰምቶ አያውቅም አይናገርም። ነገር ግን ትናንትና ላይ ጌታ ፓፓ ኢየሱስ ጌታ እንዴት ሁለቱ ምን ያደርግ ነበር? አሰማም ነበር። እንደውም አንድ እህት ካናዳ ሀገር አለች እና ዮናልድ ወንድም የጆሮ መሳሪያ ገዝቶ በስጣ ሀገር ውስጥ ሰጠኝ እና ያን መሳሪያ ከውጭ ገዝታ እንድትልክልኝ እቃውን የተሰጠኝ እቃ ስፒከር ጎሎታል ተብሎ ሰጠዋት እና ሰጥቻት ይዛው ሄዳ ባለቤቷ ይዞት መጣ። ይሄ ሆልድ ነው ስለተባለ አቻልኩና ማልገዛል እንዳይመስል ለቀኝ ሌሎች ፐርፎርማዎች ይዤ መቻሉ አራት ፐርፎርማ አሳየ እና ውስጤ ደስተኛ አልነበረም የእውነት ማልመሰለኝ እና ገዘው እንደገና ውጭ አድርጎ ቀደም ሲል የተደቀውበትን የድምፅ ግቢት መጠን እንደገና ሄጄ እንዳሳድስ ወረቀቱና ዘመናዊ እንደሚያመጣል እና ይዞት ሄዷል። መስማላሉት እግዚአብሔር ግን ዝጋ ካለ አሜን። እኔ እዚህ ተስተላለ ሰዋለ እሱ ነው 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 ለስንት ጊዜ ታቋለ? ከጥሮ ጀምሮ ነው። ጓደኛ ነው ከጥሮ ጀምሮ።